በሰሜን አሜሪካ ሲያትል የሚኖሩ ዜጎች በጃናሞራ ወረዳ በድርቅ ለተጎዱ ወገኖች ድጋፍ አደረጉ። ኢትዮጵያውያኑ ለወገናቸው ከ1.3 ሚሊዮን ብር በላይ የሚገመት የምግብ እህል ድጋፍ ማድረጋቸውን የዞኑ አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ገልጿል። መረጃው የሰሜን ጎንደር ዞን መንግስት ኮሚኒኬሽን መምሪያ ነው። አበባው መኳንንት ያቀርበዋል። በ2015-16 የምርት ዘመን በሰሜን ጎንደር ዞን በተፈጠረው የዝናብ እጥረት ምክንያት በስድስት ወረዳዎች ድርቅ ተከስቶ በርካታ ዜጎችን ለረሃብ አጋልጧቸዋል። ድርቁ ያስከተለው ጉዳት ያሳዘናቸው በሰሜን አሜሪካ ሲያትል የማህበረ ስላሴ የጽዋ ማህበር አባላት በድርቁ ጉዳት ለደረሰባቸው የጃናሞራ ወረዳ ነዋሪዎች የምግብ ድጋፍ ማድረጋቸውን ድጋፉን ያስተባበሩት አቶ ደረሰኝ ፈንቴ ገልጸዋል። በተደረገው የመገናኛ ብዙሃን የድረሱልን ጥሪ መሰረት የማህበረ ስላሴ የጽዋ ማህበር አባላት ይህን የድርቅ ጥሪ በመቀበል ከማህበራቸው በማዋጣት ከኪሳቸውም ጭምር በማዋጣት በገንዘብ እንግዲህ ወደ 1.3 ሚሊዮን ብር በላይ እህል እንዲገዛ በተደረገው መሰረት አጠቃላይ 250 ኩንታል ገዝተን ጃናሞራ ወረዳ በመካነ ብርሃን ከተማ መጠን እያከፋፈልን ያለንበት ሁኔታ ነው ያለው። ድጋፍ የተደረገላቸው የወረዳው ነዋሪዎችም ለተደረገላቸው ድጋፍ ምስጋና አቅርበዋል። በአካባቢያቸው የተከሰተው ድርቅ ያሳደረው ተጽዕኖ ከባድ በመሆኑ በዘላቂነት የሚቋቋሙበት ድጋፍ እንዲደረግላቸውም ጠይቀዋል። የማህበረ ስላሴ ጽዋ ማህበርተኞች የላኩልንን 250 ኩንታል አመስግነን ተቀብለናል፣ ደርሶናል። ቀጣይ ያለው ረሃብና ቸነፈረ በጣም አስቸጋሪ ነው እና ይህንን አስከፊ ረሃብ እንዲተባበሩን ነው ጥሪያችን የምናስተላልፈው። በጣም እናመሰግናለን። ለረሃብ ደርሳችሁልናል። ከድርቁ አንጻር መቼም በቀበሌው ትራስ በእናንተ ሀገር በሰው ሀገር ባሉት ወገኖቻችን ሰልፊ ከተማ ባላችሁት ወገኖቻችን እየደረሳችሁ እነሱ ይለምናሉ፣ እናንተ ተደርሳላችሁ፣ ህይወታችን ወጥቶ ከርሟል። የጃናሞራ ወረዳ ምክትል አስተዳዳሪ ሸገው ተሰማ ድርቁ ያስከተለው ጉዳት ከባድ እንደነበር ገልጸው ድጋፍ ላደረጉ አካላትም ምስጋና አቅርበዋል። በዋናነት በ13 ቀበሌዎች ምንም አይነት ዝናብ ሳይዘንብ የከረመበት ነው። በሰባት ቀበሌዎች ደግሞ ወደ መጀመሪያ አካባቢ ዝናብ ቢዘንብም እስከ መጨረሻው ባለመቀጠሉ ምርት ያልተገኘበት ነው። እንስሳቶቻቸውም ሞተዋል። በዚህ ማረስ የሚችሉበት የላቸውም። ስለዚህ በዘላቂነት ለማቋቋም ሌላ ድጋፍ ጭምር የሚጠይቅ ስለሆነ የዕለት ምግብ ደግሞ አስፈላጊ ስለሆነ እሱንም ጭምር ድጋፍ የሚጠይቅ ነው የሚሆነው። ማህበረ ስላሴ ማህበር በጣም አድርገን ነው የምናመሰግን። በሰሜን ጎንደር ዞን በ2015 የተከሰተው ድርቅ ዜጎችን ለኢኮኖሚያዊ ለማህበራዊና ለስነ ልቦናዊ ቀውስ የዳረገ መሆኑን የዞኑ አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ ሰላምዩን ሙላት ገልጸዋል። ድጋፍ ላደረጉ አካላትም ምስጋና አቅርበዋል። አጠቃላይ በዞናችን ከ34,551 በላይ ድርቁ ብቻ ጉዳት ያደረሰው በሰሜን አሜሪካ የሚኖሩ የሲያትል የማህበረሰብ ስላሴ የጽዋ ማህበር አባላት ከኪሳቸው ምናልባትም ሀገርና ሕዝብ ካለ ሕዝባችን ስለተጎዳ በሚል ከኪሳቸው አዋጥተው 250 ኩንታል ወደ 1.3 ሚሊዮን ብር በላይ በአካል ወርደው ኮሚቴ አደራጅተው ራሳቸው በአካል ወርዶ የደገፉትን አካላት በዚህ አጋጣሚ ምስጋና እንዲደርስ እንፈልጋለን። በዞኑ የተከሰተው ድርቅ በነዋሪዎች ላይ ያሳደረው ተጽዕኖ ከፍተኛ በመሆኑ መንግስትና ረጅ ድርጅቶች እንዲሁም ተቋማት የበኩላቸውን አስተዋጽኦ ሊያደርጉ እንደሚገባም ኃላፊው አሳስበዋል። ድጋፉ ለአንድ አካል ብቻ የምሰጠው አይደለም፣ ወይ ለመንግስት ወይ ለአንስ ለአንበዲ ማህበር የምሰጠው ጉዳይ አይደለም። ስለዚህ በጋራ ተቀናጅተን መስራት እንዳለብን ፕላን አዘጋጅተናል። ስለዚህ መነሻ ማድረግ ቅድም እንዳልኩህ ከሀገር ውስጥ ጀምሮ እስከ ውጭ ያሉ አካላት ሲደመር ደግሞ በውስጥም በውጭም ያሉ የማናቸውም ተቋማት ሁሉ በዚህ አጋጣሚ እንዲደግ እንፈልጋለን። አሁንም የቀጣይ ጉዳይ ሴናሩ በጣም ከባድ ነው። በድርቁ የተጎዱ ዜጎች በቀጣይ ባለው የበልግ ወቅት መሬታቸውን በዘር መሸፈን የሚያስችላቸው ድጋፍ እንደሚያስፈልጋቸው የዞኑ አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ገልጿል።